የህይወት ዳገቷ ብዙ ነው። ዳገታቸውን ስኬታማ በሆነ መንገድ አጠናቀው ከባድ የሆነውን የህይወትን ትግል አሸንፈው ለራሳቸው፣ ለቤተሰባቸው፣ ለሀገራቸው ብሎም ዓለም ላይ ስማቸውን ካስጠሩ ሰዎች መካከል አንዷ ናት። የዛሬ የቡና እንግዳይ ሀድራ አህመድ ትባላለች። የራሷ የሚዲያና ኮሚኒኬሽን ተቋም አላት። ጋዜጠኛ ነች። ቢቢሲ፣ በእኛም ሀገር ፎርቹን፣ ሌሎች ዓለም አቀፍ ሚዲያዎች ላይ በደንብ በብቃት በመስራት ትታወቃለች። ከዛ ባሻገር በኢትዮጵያ ለመጀመሪያ ጊዜ ኤሚ አዋርድ የተሰኘ በዓለም አቀፍ በጣም ትልቅ መድረክ ላይ ኢትዮጵያን ወክላ ለመጀመሪያ ጊዜ በኢትዮጵያ ፕሮዲውሰር ተብላ ስሟ የተጻፈ ጀግና ሴት ናት። ስለመጣሽ በጣም ደስ ብሎኛል። ከህይወትሽ ልታወሪን ፈቃደኛ ስለሆንሽ አመሰግናል። አመሰግናለሁ በጣም። እኔ ከጠቀስኳቸው ውጪ ብዙ ነውና የተወሰኑትን ከአንቺ አንደበት አስተዋውቂና ወደ ሀሳባችን እንገባለን። ያው አንቺ እንደጀመርሽው የፎርቹን ነው መጀመሪያ ስገባ ጋዜጠኝነት የጀመርኩት። ከዛ በኋላ ህንድ ለሚገኝ ኢንዶ ኤዥያን ኒውስ ሰርቪስ ለሚባል እና አፍሪካን ኒውስ ኤጀንሲ ለሚባል ደግሞ ሌላ ሁለት የኢስት አፍሪካን እና የአፍሪካን ጉዳዮችን ዜናዎችን በመስራት አገልግያለሁ። ከዛ በኋላ ግን እንደ ኮረስፖንዳንትም ወይም ደግሞ እዚህ ሀገር ውስጥ ምንድን ነው ተወካይ ሆኜ ለተለያዩ የሚዲያ ተቋማት የጠቀሽው ቢቢሲ፣ ከዛ ቫይስ ኒውስ፣ ዘ ጋርዲያን፣ ዘ ኒውዮርክ ታይምስ ብዙ ኢንተርናሽናል ትልቅ የሚባሉ ሚዲያዎች ላይ ሰርቻለሁ። የኤሚ አዋርዷ እናንሳ ለመጀመሪያ። የኤሚ አዋርድ ስትሰሪው እንጂ ስታወሪው ብዙ አይደለም ማለት ነው። የኤሚ አዋርዱ ተቀጥሬ ከነሱ ጋር ሆኜ ሰርቼ ሳይሆን በዚህ ፕሮዳክሽን ተገናኝተን ነው የሰራ ነው። ፕሮዳክሽኑ የአንድ ዓመት የፍጄ ነው። እሱን በደንብ እናወራበታለን። ወደ ውስጥ ስንገባ እናወራበታለን። በኢትዮጵያ የቦይንግ 737 የዘገባው በተለይ በጣም በተጠና መንገድ ኢትዮጵያ ውስጥ ሲሰራ፣ ኢንዶኔዥያም በቦይንግም ሲሰራ ነበረ። በኢትዮጵያን ወክላችሁ ሰርታችሁ ይህንን ትልቅ ሽልማት ለመጀመሪያ ጊዜ ኢትዮጵያ እንድታገኝ ካደረጉት ዋናውን ነገር ሚናውን ፕሮዲውሰር በማድረግ አንቺም በጋዜጠኝነትም ተሳትፈሽበታል። ወደ ውስጥ እንገባለን ግን የሀድራ የህይወት ከባዱ ጊዜ የጀመረው መቼ ነው? ከአንቺ ከባድ ህይወት ብዙ እንማራለን ብዬ አስባለሁ። ከልጅነት ጀምሮን ጀምር። የኔ ከባድ ህይወት የሚባለው የጀመረው ከልጅነት የጀምሮ ነው ማለት እችላለሁኝ። ስናድግ የድሃ ቤተሰብ ነው ያደግ ነው። ይሄ ምንድነው ነጭ ድሃ የሚባለው አይነት ማለት ነው። የምንበላው ምግብ ሳይኖረን ትምህርት ቤት ለመማር በጣም ብዙ ቤተሰቦቻችን ለፍተው አባትና እናቴ በጣም ብዙ መስዋዕትነት ከፍለው ነው የተማርነው። ከዛ በኋላ ማለት አሁን ምሳሌ ብሰጥሽ ለምሳሌ የትምህርት ደብተር ምናምን ትማሪበታለሽ በዚህ ዓመት፣ ከዛ በኋላ በሚቀጥለው ዓመት አዲስ ደብተር ነው የሚገዛልሽ። እኛ ግን አሁን እስካሁንም ድረስ ያለብኝ ምንድን ነው ኖት ምናምን ሲይዝ ስጽፍ መስመሩን ሙልት ሙልት እያደረኩ ነው የምጽፈው። ምክንያቱም የሚተርፉትን ነጭ ወረቀቶች ለሚቀጥለው ዓመት ሰብስበን አንድ ላይ አድርገን እንደዛ እንማር ነበረ። እናቴ ጥጥ ትፈትል ነበረ ቤት የሚጎለውን ምግብ ምንም ለማሟላት ብላ። አባቴም ያው በፖለቲካውም በተለያዩ ነው በስራቸው ዙሪያ በጣም ብዙ ተገፍተው በጣም ችግር ደርሶባቸው ያላቸውን ዲግኒቲ ይሄ ኢንተግሪቲ የሚባሉ ራሳቸውን ካላቸው እምነት ካላቸው ማንነታቸውን ጥለው ከዛ ለብር ብለው ወደሆነ ቦታ ከመሄድ ይልቅ ብለው ራሳቸውን ማንነታቸውን ይዘው በመቆየታቸው ምክንያት በጣም ብዙ ተጎድተዋል። እና በቃ አባትና እናቴ በጣም ብዙ ተሰቃይተው እኛን ለማስተማር እኛን ትልቅ ቦታ ለማድረስ ብለው በጣም ፈግተው በችግር ውስጥ ነው ያለፍ ነው እና ያሳደጉን። አንዳንድ ጊዜ የህይወት ከባድነቷ በተለይም አምነንበት መርጠን የምንገባበት እድሜ ላይ ስንደርስ ከባዱ ከዚህኛው ከባድ አይበልጥም እና ልታገለው እንላለን። በልጅነት ያለውን ከባድ ህይወት ግን ብዙ ሰው መርጦ አይመጣውም። ብዙዎቻችን ከድሃ ቤተሰብ ወላጆች ነው የተገኘ ነው እና እንዳልሽው ብዙ ነው። ፈቃደኛ የሆንሽባቸውን ሀሳቦች ብናነሳ ወዳለሁኝ ከትምህርት ባሻገር ከምትኖሪበት ያልተመቻቸ ቦታ ተነስቶ ዓለም አቀፍ እደርሳለሁ የሚለው ነገር ልጅነቷ ውስጥ ነው የነበረው። ሀድራ የምትመኘው የምትታገለው ከባዱን ነገር ነበረ የምትመርጠው የሚል ነገር ሰምቻለሁ ስሰማ ስላንቺ ብዙ ሳጣራ እና ከልጅነት ከባዱን የመምረጥን ነገር እንዴት አገኘሽው? ምን አተረፍሽበት?
አው በቃ አሁን ለኔ በዛ ጊዜ የሆነ ነገር መሆን ፈልጋለሁ ይስመርጥ ወይም ደግሞ የሆነ ነገር ማረግ ፈልጋለሁ ይስመርጥ ለኔ ከባድ መስሎ አልታየኝም የዛን ጊዜ ካለፈ በኋላ ያለፍኩባቸው ነገሮች ያንን እዛ ቦታ ላይ ለመደሰ የማደርጋቸው ነገሮች እንደሌላው ቀላል ሳይሆኑ ሲቀሩ ምንድነው ለምንድነው ይሄ ለኔ እኔ ላይ የሚከብደው ለምንድነው እኔ ላይ ለምንድነው ለየት የሚለው እኔ ብቻ ነኝ ይሄ ነገር የሚሆንብኝ የሚለው ነገር አለ እንዳልሽው በዛ ሁሉ መከራ አልፈን እናቴ ጥፈትላ አሳድጋን እሷ ምግብ ሳትበላኛ በልተን ትምርት ቤት ደብተራችንን ቆጥበን ከዛ ያባቴም እንዳልኩሽ ያንን ሁሉ ለፍተው በተለያዩ አካባቢዎች የሆነ ጊዜ ላይ እንደውም በጣም ከመቸገራቸው ላይ ተነሳ ቅጠሉላ ሲበሉ ነበርና የሚገርምሽ አሁን እናቴ ዛኔ የነበረው ጥጥፍት ፈትል የነበረው ብናኙ አይኗ ውስጥ የሚገባ የነበረው አይኗን ያማታል በዛ ምክንያት ራስ ምታቷን ያማታል አባቴ ውስጣቸው በጣም በቃ ውስጣቸው ቆስሏል ምግብ ሲበሉ አሁን ይሰቃያሉ ምናምን ሆስፒታል ምናምን መፍትሄ የጠፋበት የዛኔ የከፈሉት መስዋዕትነት ነው እና በቃ ይሄ ከባድ በሆነው ነገር ሁሉንም ከባዱን ነገር ገፍተሽ ገፍተሽ የሆነ ቦታ ለመድረስ የሚባለውን ነገር ነው የማውቀው ቀላሉን ነገር አላውቀውም ለዛ ነው ትምህርት ቤት እያለን ስታድጉ ምን መሆን ትፈልጋላችሁ ሲባል እኔ አንደኛ ወታደር ነበር የምለው ሁለተኛ ለምንድነው ስባል የምለው የነበረው ምንድነው ወታደር ለመሆን ሰውነትም ጠንካራ ትሆኛለሽ አእምሮሽም ጠንካራ ትሆኛለሽ በጣም ብዙ ነገር ነው የምታልፊው እሺ አመሰግናለሁ አሁን አንቺ በጣም ጥሩ ተሞክሮሽ ምንድነው በዛ በፈተናውስ በጣም በከባዱ ጊዜ ያልፋል ምርጫ አለ ይሄ ነገር ያልፍና ሌላ የተሻለ ነገር ይመጣል ስለዚህ የምታገለው ለሽልማት ነው የምታገለው ለማትረፍ ነው የሚለው ሐሳብ ቀላል አይደለም ለምን ብዙዎቻችን የምንታገለው ለመውደቅ ይመስለንና እኔንም ጨምሮ ሰብሮን ይቀራል ምናልባት ከዛ ደግሞ እንግዲህ ልጅነት ትምህርት ቤት ላይ ብዙ አጋ ከፈልሽና ወደ ዩኒቨርሲቲ መጣሽ እሱም ህይወትሽ ያስተምራል ከማታቂ ቦታ ካልመጣሽባቸው ነገር ከባዱን የቋንቋ እና የስነ ጽሁፍ ሌሎም የጋዜጠኝነት ትምህርትን አጠቃሉ የሚይዘውን ከባዱን መምረጥ ፈለግሽ ከጓደኞች ተለይተሽ የሚገርምሽ ነገር እስከ አስረኛ ክፍል ድረስ ክፍለ ሀገር ነው የተማርኩት ከዛ አወሊያ የሙስሊም ሚሽን ትምህርት ቤት ነው የገባሁት እና ይሄ የአዲስ አበባን ህይወት የሚባለውን ነገር ዩኒቨርሲቲ ውስጥ ያለውን ህይወት የትምህርቱን ይሄ በአጠቃላይ አሁን ክፍለ ሀገር ያለው ሰውና አዲስ አበባ ያለው ሰው አንድ አይደለም በጣም በብዙ ነገር ይለያያል እዚህ ያለውንም ያኗኗር ሁኔታ የሰው ባህሪ መደረግ አለበት መደረግ የለበትም የሚሉት እነዛን ነገሮች ምንም ብዙም አላውቅም አሁንም ድረስ እየተማርኩኝ ነው ስለ ሰው ጸባይና ባህሪ በጣም ነው የሚከብደኝ አሁንም የደሴ ልጅ ነሽ ከደሴ ነው አዎ እና ከዛ በኋላ ግን ዩኒቨርሲቲ ስገባ የሚገርምሽ የመጀመሪያ ቀን እንደገባሁኝ ኦሪንቴሽን ምናምን ይሰጣል እንዳልኩሽ ጋዜጠኛ መሆን ነው የምፈልገው ጋዜጠኛነት የብቻው የራሱ የሆነ ዲፓርትመንት አለው ከዛ ግን የፎሬን ላንጉጅ ኤንድ ሊትሬቸር ወይም የውጭ ቋንቋዎችና የስነ ጽሁፍ ዲፓርትመንት አለ ይሄ የውጭ ቋንቋዎችና የስነ ጽሁፍ ዲፓርትመንቱን እሱን ሳየው ብዙ የተለያዩ ኤሪያዎች አሉትና ኦኬ አሁን እኔ ብዙም አላቅም ግን ጋዜጠኛ መሆን ነው የምፈልገው ስለዚህ እዚህ ውስጥ ያሉት ነገሮች በሙሉ ጋዜጠኛ ለመሆን ይጠቅመኛል ብዬ ነው ወደዛ ብዙዎች ማቃቸው ልጆች አሁን ወደ ቢዝነስ ኮሜርስ ምናምን እንትን ሲሉ ፎሬን ላንጉጅ ሊትሬቸር ገባው ማይነሪ ፍሬንች ነበር ምንም የማላውቀው ማለት ነው ከባዱን ነው በቃ የመረጥሽው ጓደኞችሽም አሉሽ እንደውም ይመስለኛል ስለአንቺ ሳውቅ ጋዜጠኝነቱ እንደው ከዚህኛው የተሻለ የውጭ ቋንቋዎችን ከመማር ይሄኛው የተሻለ ሰብሰብ ያለ ነው ያኛው ሰፊ ነው ይቅር ሲሉሽ አይ በልጅነቴም ትግሉን አይቼ ውጤቱን አይቻለሁ እዚህም ልታገኝ በቃ ማለት እችላለሁ በቃ ምንም አይነት ችግር ቢመጣብኝ ቁጭ ብዬ አስባለሁ የፈጀውን ቀን ይፍች አንድ ቀንም ይሁን አንድ ሳምንት አንድ ወርም ይሁን ግን ያንን ነገር የተለያዩ ኦፕሽኖችን አምጥቼ የተለያዩ መንገዶችን ይሄ ቢሆን ይሄ ቢሆን ይሄ ቢሆን እያንዳንዱ ነገር አይቼ ከዛ በኋላ ግን መወጣበት ነገር ግን አላጣም እና ያ ከባድ ነገር መሆኑ አሁን አንዳንድ ጊዜ ብዙ ጊዜ ከደሃ ቤተሰብ ስትመጪ
እኔ ከደሃ ቤት ተወልጄ ቤተሰቦቻችንን እንጠላለን ምናምን ግን በቃ እዛ ቤት እየቀረጹን ነው አባትና እናቶቻችንን ምንመጣው የናቴ ጥንካሬ በምንም አይነት ቢሆን እጃ ለመስጠቷ ያባቴ ያላቾን በሁሉ በብዙ ነገር ቢበደሉም እንኳን የኔን ማንነቴን አልተውም ብለው እስከመጨረሻው ድረስ ለልጆቼ ብለው ያደረጉት የከፈሉት መስዋዕትነት እናቴን በጣም ደስ የሚለኝ አባባል እናቴ ምን ተልን ነበር መሰለሽ ጻን ይያለን የፈለገ ችግር ቢያጋጥማችሁ እናንተ ያንን ችግር ለመፍታት ከመሞከራችሁ በፊት ወደ ሰው አትውሰዱ ሰው ጋር ሄዳችሁ አትናገሩ ሰው ጋር ሄዶ መናገር ችግር ሆኖ ሳይሆን የሌላውን ሰው ያለበትን ችግር አታውቁም የእናንተንም ችግር ወስዳችሁ መፍትሄ ካልሰጣችሁ ሌላም ሰው ነውና በተቻላችሁ መጠን እስከመጨረሻው ድረስ ማረግ የምትችሉት ነገር አርጉ ትል ነበር አባቴ ደግሞ በእናንተ በህይወታችሁ የሚፈጠረው ነገር በሙሉ አላህ እናንተን ታልፉታላችሁ ጠንካራ ሆናችሁ ታልፉታላችሁ ትችሉታላችሁ ካላለ አያመጣባችሁም እና በቃ ታገሱ ይሉ ነበር ሁል ጊዜ በችግር ውስጥ ብንሆንም እኛም ምንበላው አተን እናቴ ምግብ ሳትበላ እኛን ስታበላን የምንለብሰው ዘዛን ጊዜ ደግሞ ዩኒፎርም ምናምን የለም ይሄ የነጠላ ጫማ ገንዶ በሳት ምናምን አቅልጠን ምናምን አርገን ትምህርት ቤት በሱ ፋሽን አርገን ዝንጠላንበት እንዴት ነበር ችግሩ ወደ ዝንጠላ አርገን ማለት ነው ያ ሁሉ ነገር ቢሆን ጨለማ ቢሆንም እንኳን በምንም ተአምር በቃ ማድረግ ያለብን ነገር እስከመጨረሻው ድረስ እንድናደርግ አድርገው ነው እንትን ያሉና ዩኒቨርሲቲም ስገባ በቃ ያንን መረጥኩኝ ጓደኞቼም ጋዜጠኛ መሆን አልነበር እንደምትፈልጊው ምናምን ይሄ የውጭ ቋንቋ ምናምን ምንድነው የምታረጊው ጻፊ ልትሆኚ ነው ወጥተሽ ኤምባሲ ልትገቢ ነው እና ፒአር ደሞ አለው የህዝብ ግንኙነት ቀበሌ ልትቀጠሪ ነው ምናምን ይሉኝ ነበር ግን እኔ ግን እዛ ውስጥ የፎሬን ላንጉጅ ውስጥ ጆርናሊዝምም አለው ለጋዜጠኝነት የሚጠቅሙም ሌሎች ነገሮች ስለነበሩ ያንን ማድረግ ካለብኝ ኤክስትራ ነጄ እንትን ማለት አለብኝ ብዬ ነው ግን የሚገርምሽ ዩኒቨርሲቲ የትምህርቱንም ብቻ ሳይሆን በአጠቃላይ ህይወትንም ነው እንደገና እኔ ራሴን የተሰራሁበት ነው ሰው ትምህርት ላይብረሪ ገብቶ ምናምን ሲያጠና እኔ ከጥናት በተጨማሪ መጽሐፍ አነበረ እንግሊዝኛ መጽሐፎች እንግሊዝኛዬን ለመጨመር እንግሊዝኛዬን ለማዳበር ዘፈን ምናምን ሰማ ነበረ በቃ ይሄ ድሮ ቲቪ አፍሪካ ምናምን እየተባሉ የኢትዮጵያን በተለይ የኛን ጀነሬሽን ከውጭ ባህል ካልቸር ጋር ያስተዋወቁት ነገሮች በሙሉ እኔ አላውቃቸውም ነበረ እሱን ዩኒቨርሲቲ ከገባሁ በኋላ ነው እንደገና ጓደኞቼ እስከዳርና ቃል ኪዳን የሚባሉት እንደ አዲስ ነው ዘፈን ይሄን ዘፈን ታቂዋለሽ ይሄን መጽሐፍ ታቂዋለሽ ይሄን ፊልም ታቂዋለሽ እንደገና አንድ አዲስ እና እሱ ቋንቋን ለማዳበር የተለያዩ አይነት ካልቸሮችን ምናምን ባህል ስታይ ስታነቢ ስትሰሚ በደንብ ትረጃለሽ እና በእነሱ አንደርስታንዲንግ እነሱ ስለተረዱኝ የገጠር ልጅ መሆኔን ስለገባቸው ነው ምን ይሆናል ለምሳሌ ከባድ ነው ይሄ ትግል ከሚለው አስተሳሰብ ይጀምራል እና አሁን የምትቸገረው ምንድነው በቃ መጀመሪያ ነገሩን አግዝፍ ያምሩ ውስጥ አስቀምጣለሁ በቃ ካለኔ እኮ የሚፈተን ይለም ሌላው ሰው እኮ ሄድ ላይ ገጥሞ ይችላል ሌላ ሴት ይሄን ነገር ላታልፈበት ትችላለች ብዬ ነገሩን አገዝፈውና መፍቴው ሁሉ ያጥረኛል እና ደግሞ የመረጥኩት ከባድ ትግል ውጤት ይኖረው ይሆን የሚል ጥያቄ ስጋት ተስፋ ማጣት ይፈጠራልና በዚህ ሁሉ የፈተና ህይወት ውስጥ ያ ስጋት ነበር አንቺ ጋር ወይስ ጥንካሬው እሱን ሸፍኖት ነበር ምንድነው አንቺ ተሞክሮ ክራስሽ ጋር ያለው ትግል ማለት በጣም ብዙ አሁን ለምሳሌ ጋዜጠኛ ከመሆን ይልቅ ሌላ ስራ ብሰራ ጥሩ ቦታ ደርስ ይሆናል ይሄን ያክል ማለት ቸገርም ብዬ ያሰብኩባቸው በጣም ብዙ ጊዜያቶች ነበሩ ለምሳሌ ያው ጋዜጠኛ እንደመሆንሽ የሚደርሱብሽ አንዳንድ እንትኖች አሉ
ጋዜጠኛ ሆነሽ የሆነ አንድ ዜና ለመስራት ስትፈልጊ ኢንፎርሜሽን ለማግኘት ይከብድሻል። ከዛ ኢንፎርሜሽን ያገኘው ሰው ያወጣውና ከዛ ዜናው ይወጣል፣ አንቺን ያመልጥሻል። እና ዜና ማን ነው ቀድሞ የሰራው በሚል ነው እንደ ጋዜጠኝነት ደግሞ ኢንፎርሜሽንሽን በደንብ እስከ መጨረሻው ድረስ ሰብስበሽ ማለት ነው። እና እነዛ ነገሮች በጣም እንትን ናቸው። አንዳንዴ ተስፋ ያስቆርጥና ሌላ ነገር ብሰራስ ኑሮ፣ ሌላ ነገር ባደርግ ኑሮ ምናልባት የተሻለ ኑሮ ይኖረ የነበረ ብለሽ የምታስቢያቸው ነገሮች አሉ። ግን አሁን እኔ ስጀምር በፎርቹን ነው የጀመርኩት፣ ፕሪንት ሚዲያ ነው። ከዛ በኋላ ግን ብሮድካስቲንግ ላይ ገባሁኝ። ብሮድካስቲንግ እንደገና እንደ አዲስ ካሜራ መማር፣ እንደገና እንደ አዲስ ፕሮዳክሽን መማር፣ ካሜራ ላይ እንዴት ነው ፊልም ስታረጊ ለመቅረጽ ከማሰብሽ በፊት ምን ምንድን ናቸው የሚያስፈልጉሽ ነገሮች የሚሉትን ነገሮች ማለት ነው ፕሮዲውስ ማድረግ እነዚህን ሁሉ ነገሮች እንደ እኔ ይሄንን ሁሉ እንደ ምን አገባኝ ተኝቼ እዛው እየጻፍኩ ነው ወይ ነው ምን ነው ምን አታገለኝ። መንገድ ላይ ስትቀርጭ የሚያጋጥምሽ ነገር አታውቂም። የእንትን ጠባቂ ሰዎች ሰኪሪቲ ሰዎች ጋር ምናምን ተነጋግረሽ ወረቀት አለኝ ፈቃድ አለኝ ብለሽ እነሱ እሺ ብለው ትተውሽ ሲሄዱ እዛ አካባቢ ያሉ ሰዎች መጥተው ይረብሹሻል፣ ብዙ ነገር ይሉሻል፣ ይሰድቡሻል። በጣም ብዙ ነገር አለው እና አንዳንዴ ይሄ ነገር በቃ እንደ ችግር አይደለም ብለን እናየዋለን እንጂ በጣም ብዙ ኢሞሽናሊ በጣም ቻሌንጅ ነው። ጊዜ ይወስዳል። ለምንድን ነው ይሄንን የማረገው የሚለውን ነገር እንድታስብበት ያደርግሻል። እና እንደዛው ግን ቢኖሩም ደግሞ ልክ ዜና ሰርተሽ የመጀመሪያ ዜና ሰርቼ ጋዜጣ ላይ ስሜን ሳየው በቃ ልጅሽ በቃ ሁሉ ምጣልፎ ልጁ እንደማቀፍ በቃ ልጅሽ እንደማየት ነው በቃ። እና የሆነ ነገር ሰርተሽ ሪዋርድም አለው ደስ የሚል ነው። በጣም የሚገርም ነው። ብዙ እየተማርኩኝ ነው። እና ለማስተማር አልነበረ እኔ ታሪክን ለማውራት ነበር። ከታሪካቸው የሚያወሩ ሰዎች መጽሐፍ ናቸው። ሰው ተንቀሳቃሽ መጽሐፍ ስለሆነ እኔ ሄጄ ላይብራሪ ከማነበው ያልተናነሰ ምናልባትም ከፍ ባለ መንገድ ሰው ተንቀሳቃሽ ቤተ መጽሐፍ ነው ለማንበብ ለተዘጋጀ ሰው። እና አንዳንዴ ሰዎች ምን ያህል አስተዋጽኦ አላቸው። አሁን እኔ ምን ይገጥመኛ ምስሽ በጣም በህይወት ይፈተንና ህመሜን ሰው አይረዳልኝም እንዲህ ይላል። ይህን ህመሜን ይህንን ፔኔን የተሸከምኩትን ነገር ለሰው ነግሬው ያቃልልልኝ ይሆን? የትዳር አጋር ይፈታልኝ ይሆን? እህት ወንድም ይፈታል? ጓደኛ የስራ ባልደረባ ይፈታው ይሆን ወይ ብዬ ሰው የምፈልግበት ጊዜ አለ። አይፈታውም ብዬ ህመሜን ደግሞ ከራሴ ጋር የምታገልበት ጊዜ አለና ምን ያህል የምንወጣውን ዳገት ላይ ሰዎች አስተዋጽኦ አላቸው። በአንቺ ህይወት እኒህና ከፍ እናደርገዋለን። እንዲገርምሽ ብዙ ጊዜ ሰዎች ለሰው መጥፎ ያደርጋሉ ምናምን ይባላል። በቃ ምቀኛንን እርስ በራሳችን ምናምን ይባላል። ጓደኞች ካልሆኑ ሌላ ሰው አይረዳሽም አይረዳሽም ምናምን የሚባል ነገር አለ። ግን በዛው ልክም ደግሞ የማታውቂው ሰው ማንነትሽን የማያውቅ እና መፈጠርሽም የማያውቅ ሰው ግን ዞሮ ዞሮ ያንቺን ህይወት በትልቅ መልኩ ሲቀይር ታየዋለሽ። እኔ አሁን ከመጀመሪያው ጀምሮ ነው የምልሽ ፎቹን ከመግባቴ በፊት አስተማሪ ነበርኩኝ። አንድ ቤት የሚመጣ እንግዳ ሰው ነው የሆነ ትምህርት ቤት ለምን ብሎ ባለቤቷ ያስተዋውቀኝ። ፎርቹን ከመግባቴ በፊትም ደግሞ እንዲሁ አንድ ሰው የማውቀው ሰው የሆነ ቦታ ላይ በሆነ አጋጣሚ ያገኘሁት ሰው አንቺ ጋዜጠኛ መሆን የምትፈልጊ ከሆነ ፎርቹን ነው መግባት ያለብሽ በደንብ ያስተምርሻል አለኝ። ፎርቹን ገባሁኝ። አቶ ታምራት በደንብ እንደዚህ በቃ እንደዚህ እሽት አድርጎ ነው በደንብ ጋዜጠኝነትን ያስተማረኝ። እና ከዛ በኋላ ስቶጭም ከወጣሁም በኋላ ኢንተርናሽናል ሚዲያዎችም ስቀጠር እንደዚያው። አሁን የመጀመሪያ ብሮድካስቲንግ ስጀምር ያልኩሽ ከቢቢሲ ጋር ነው የሰራሁት። ስቴፈን ሳከር የሚባል የደቡብ ሱዳን ግጭት ጊዜ ኢትዮጵያ ነበረች፣ ኢትዮጵያ ውስጥ ነበረ ለመታረቅ የሰላም ወሬ የነበረው እና ያንን ስራ ለመስራት አንድ እንዲሁ በስራ የማውቀው ልጅ ኢማኑኤል ጉንዛ የሚባል ልጅ ነው ይህንን እንትን አለኝ። ግን የሚገርምሽ እሱን ስራ ሲያገናኘኝ እኔ ምንም የማውቀው ነገር አልነበረም። ስለ ኢትዮጵያ ወረቀት ምናምን ፈቃድ እንዴት ነው የምታገኙ ምናምን የሚባለውን ነገር አላውቅም። ሌላ ልጅ ነች። እሷ ጋር እንደገና ደውዬ ሊሊ ብዬ ጠይቄ አስረድታኝ እንደገና ሁሉንም። ከዛ በኋላ በቃ እንደዚሁ እያለ እየቆየ የተለያዩ ሰዎች የማታውቂያቸው ሰዎች የምታውቂያቸው ሰዎች በየቀኑ እየተገናኘሽ እንደዚህ ጓደኛ ምናምን ባትይም እንኳን እነዛ ሰዎች ህይወትሽን በጣም ነው የሚቀይሩት። ዩኒቨርሲቲ የመጨረሻ ዓመት እያለሁኝ የመኪና አደጋ ደርሶብኝ ነበረ።
እና አግሪ የግራግሪ ተሰብሮ ነበር ጀርባዬ ነርቭ ነክቶን ትምብሎይ ነበርና በዊልቸር በመናምን እንዳዲስ ነው መራመድ የተማርኩት እና ግን ካለፈ በኋላ ጀርባዬ የባሰ ነው የባሰ በቃ ፎርቹንም ይያለሁኝ መስራትም አልቻልኩም በጣም በጣም ብዙ ስሰቃይ አንድ ማቀው ሌላ ጋዜጠኛ ማቀው ዑመር የሚባል ልጅ እሱ ብር ለምን አናሰባስብላትም ብሎ በራሱ ተነሳስቶ ብር ማሰባሰብ ጀመረ ውጪ ሄጅ የምታከም ስለነበረብኝ ከዛ አማላውቃቸው ሰዎች አፍሪካ ዩኒየን የሚሰሩ የነበሩ የተለያዩ አፍሪካ ሀገር ያሉ ሰዎች እዚህ ኢትዮጵያ ውስጥ ያሉ የተለያዩ ሰዎች ማላቃቸው ጋዜጠኛ ይሁንም ያልሆነም በቃ ይሄ ጓደኛ ቢ ያስኳቸው ሳደርቡልኝ ነው እነዚህኞቹ ያደረጉትና በጣም በነሱ ባይሆን እስካሁን ድረስ በቃ እየተሰቃየሁ ነበርም ቆዩና ብዙ ብዙ ነው ለኔ ሰዎች እንትን አለኝ ብዙ ክበባለሽ ብዙ ራያ ብዙ ጥሩ የሆኑ ሰዎች አሉ እንደዚህ በየቀኑ እንዳልኩሽ እየተገናኘሽ ምታወሪ እንትን ምትዩ ምናምን ምናምን ባትሆኝም እንኳን ምክር የሚሰጡሽ ሁልጊዜ ያንቺን ማሸነፍ የሚመኙ ገና ድሮ 6 ኪሎ እያለሁኝ የሚያውቅ አንድ ጓደኛ አንቺ ትልቅ ቦታ ትደርሻለሽ ብሎ የነገረኝና ልክ ኤሚውን አሸነፈች ሲባል እኔ እኮ ነግርሻለሁ እኔ እኮ አዲስ አይደለም ያለኝ ሰው አለ በቃ አይተውሽ በማቴሪያልም ባይሆን ራሱ በቃ ይሄ በሐሳብ ማንንም ሰው የለኝም በቃ ምንም ነገር የለኝም የተጎዳሁ ነኝ ምናምን ብለሽ የምታስቢ ሶስቶኝ ደግሞ በቃ አይዞሽ ኢትስ ኦኬ የሚልሽ ሰው ትልቅ ለውጥ ያመጣል ህይወት ላይ ለሚለፋ ለሚጥር ለሚደክም ሰው ሁሌ በር አለ ፈጣሪ በሰውም ይሁን በቃላትም በመክሮሽም ጥሩ ነገር አድርጎልሽም ለሚደክም ሰው ሁልጊዜ በሮችን ፈጣሪ ያመቻቻል ልክ ነው በመጨረሻ እንግዲህ እዚህ ትልቁ ሽልማት ዛሬ ነው በእጅ ልነካው ነክ በደንብ ነካዋለሁ ኤሚ እንግዲህ በፈረንጆቹ 2021 ላይ በተዘጋጀ ያውና ቃልን ትልቅ ምን ዓለም ላይ ያሉ ምን ናቸው ሰዎች ውቅና የሚሰጣቸው የሚሸለሙበት ትልቅ መድረክ ነው እዛ ላይ ኢትዮጵያን እንግዲህ በመወከል በተለይ ቦይንግ 737ን ዶክመንታሪ በደንብ በመስራት ስምሽ በፕሮዲውሰርነት እዛ ተቀምጧል በጣም የሚያኮራ ነው በጣም ትልቅ ነገር ነው በጣም እድለኛ ነኝ ስላወራሁሽም ስላገኘሁሽም ብያምናለሁኝ ከደስ የተነስተው ደግሞ ከፍተኛ የሆነ አለማቀፍ ደረጃ ኢትዮጵያ ይላትን አንድ ነገር ማምጣት በራሱ ምንድነው ተሞክሮሽ ምን ልንማር ይገባናል ባንቺ እድሜ ያለን ሴቶች በሚል ሰብሰብ አድርገን አጠቃ ስለዚህ ጭም የተወሰነ ነገር ብትይኝ ጥሩ እዚህ ድረስ ለመጣው ትልቅ ኤሚ የምትባለው ሴትዮ አይ አንቺ አልኳት ይቅርታ ይደረግ አንቺ ናት አንቺ ኤሚ አዋርድ ደስ የሚለው ምን መሰለሽ ከሌሎችም አዋርዶች አሉ በጣም ትልቅ ከአለም ካሉት ትልልቅ አዋርዶች ውስጥ አንዱ ሶስተኛው እንደ ኦስካር ቶኒስ ኦስካር ለፊልም ነው ቶኒስ ለቲያትር ነው ከዛ ይሄ ደግሞ ለተለያዩ ዶክመንታሪዎችና ከዛ ደግሞ ይሄ የምናቃቸው የቲቪ ሲሪስ የሚባሉት ተከታታይ ፊልሞችን ምናምን የምንላቸውን የሚሸለሙበት ሽልማት ነው ግን ለየት የሚያደርገው መሰለሽ እያንዳንዱን ሰው ነው የሚሸለመው አሁን እኛ ይሄ ሰራ ነው ፕሮዲውሰሮቹ ሰብሚት የተደረገው ስማችን ሁላችንም ይሄ አለን አንዳንድ ከዛ ኮንትሪቢዩተር የተባሉ አሉ ደግሞ ካሜራማኖች ምናምን ምናምን የኢትዮጵያውን ሳይድ የሰራው ካሜራማናችን ንጉሱ ሰለሞን ለምሳሌ እሱ አሁን አለው ፕላክ እሱ ደግሞ ፕላክ አላቸው አራማዘኖ ነው እንደዚህ የሚከብድ ሌላ አላቸው ኮንትሪቢዩተር ተብሎ ማለት ነው እና ብዙ ጊዜ ከድሮ በቃ በደንብ ጋዜጠኝነት ውስጥ ሆኜ በደንብ በመሰራበትም ጊዜ አንድ እንትን የሚለኝ የነበረው ምንድነው መሰለሽ የጋዜጠኝነትን አዋርድ ሲኖር ወይ እንደዚህ ትልቅ ኢንተርናሽናል የፊልም አዋርድ ሲኖር የኢትዮጵያን ስም የኢትዮጵያን እንትን አናይ አንደኛ እሱ እኛ ራሳችን ፑሽ ስለማናደርግም ሊሆን ይችላል ከዛ ውጪ ግን የኢንተርናሽናል ማርኬቱን ሰብረን እንዴት ነው መንገባው የሚለው ነገር እርስ በራሳችን ተነጋግረን የሆነ ውጤት ላይ የሆነ ቦታ ላይ ለመድረስ ብዙ ጊዜ አናደርግም ብዙ የብዙ ሀገራት ተሞክሮችን የብዙ ሀገር በተለይ ክሬቲቭ ላይ ያሉ ሰዎችን ስታይ
እርሰበራሳቸው ይረዳዳሉ። እኔ ማቀው ሰው ካለ እኔም ማልችለው ከሆነ አንቺ ጋር መጥቼ ሷኮ እንደዚህ ታረጋለች ወይም ሌላው ሰው ጋር ሄጄ ሱኮ እንደዚህ ያረጋል ለምን እንደዚህ ከዛ ይሄን ባደርግለት አንድ ፊልም ሲሰራ ይተሻል 3 4 ፕሮዳክሽን ካምፓኒ ነው የሚሰራው አንድ ብቻውን አይሰራም እሱ ያ ልምድ የለንም እና ያንን ማድረግ ብንችል ይሄ አሁን የራሳችንን ታሪክ የራሳችንን ማንነት የራሳችንን ባህል በራሳችን መነገር አለበት የሚለው ነገር ያንን እኛም ኮንችላለን ብለን በጥሩ ኳሊቲ ባለው ፑሽ አርገን ገፍተን ኢንተርናሽናሊ መግባት መቻለን ምንችልበት ደረጃ ላይ መድረስ ምንችል በጣም ደስ ይለኛል አሁን ተጋገዙ አንዱ አንዱን ሸክም ማቅለል አዎ እሱ ነው በቃ አሁን የሌለን አንደኛው እሱ ነው አሁን ይሄንን ለምሳሌ ዶክመንታሪውን እንደምሳሌ አድርጌ ብነግርሽ ከስድስት ወር በፊት የኢትዮጵያ ላይ የተከሰከሰው ቦይንግ 737 ከመከስከሱ በፊት ማሌዥያ ላይ ሶሪ ኢንዶኔዥያ ላይ ላይን ኤር ተከስክሶ ነበር እና ዛም የደረሰውን ጉዳት ያው ታቂዋለሽ ይሄኛውም የኢትዮጵያ ላይ ጉዳቱም ሲደርስ እንዲሁ ያው ትልቅ ነበር የኢንተርናሽናልን ሚዲያም ሰውም የዩኤስ ኮንግረስንም ፖሊሲስ ከመቀየር ድረስ ያደረሰ ትልቅ ጉዳት ነው የደረሰውና ግን ይሄን ዶክመንታሪ የሰራነው ስንሰራ አሜሪካ ያለ ቲም ኢንዶኔዥያ ያለ ቲም ከዛ ኢትዮጵያ ውስጥ ያለ ቲም ሆነ 3 ቲም ነው የሰራው የተለያየ ሀገር ውስጥ ያለን ምንችንም የማንተዋወቅ ግን የተሰራው ዶክመንታሪ በጣም ከመገናኘቱ ስቶሪው በጣም አንድ ከመሆኑ የተነሳ ነው ለዛ ነው የተለየ ተብሎ ከ2200 ወይ 2500 ከገቡ ዶክመንታሪዎች ውስጥ አንደኛው ሆኖ የወጣው ማለት ነው እና አንድ ላይ ሆነን መስራት ምንችል ይዘናት እንሄዳለን ሀገራችንን እንኳን እርስ በራስ እንኳን በቤተሰብ እንኳን በማህበረሰብ እንኳን በሀገር በአለም ደረጃ አንድ መሆን ትልቅ ክብር ያስገኛል በጣም በጣም ብዙ አንድ ላይ ሆነን ማድረግ እንችላለን በጣም ነው ማመሰግነው ሀድራ ለነበረን ጊዜ ሁሉ በጣም ብዙ ትምህርቶችን ነው ካንቺ ተሞክሮ የወሰድነው እና መሰግናለን እንግዲህ አይስልሆንሽ ነው በጣም አመሰግናለሁ እኔም በጣም አመሰግናለሁ ቴንክ ዩ ሶ ማች ሌላ ጊዜ አላገኘውም መቼም ኤሚ ላይ ኦ በጣም ካበ የወርቅ ቀብ ነው ይሄ ምንድነው ወርቅ በጣም ያኮራል በእውነት በጣም እና መሰግናለሁ እኔ ነኝም አመሰግናለሁ በጣም ቴንክ ዩ አመሰግናለሁ ቀጣይ የሁድን በኢቢኤስ ዝግጅቶች ይቀጥላሉ በድጋሚ መልካም ጊዜ ዛሬ በዋንጫ ነው እንግዲህ አየሽ እዚህ ፈንድሻላ ሲዝሽ እሺ ቴንክ ዩ አመሰግናለሁ በጣም አመሰግናለሁ